ማቴማቲክስ ፎር ግሬድ 8 የስምንተኛ ክፍል የሂሳብ ትምህርት እንደሚከተለው ይቀርብላችኋል። ምዕራፍ 1 rational number, then operations and properties of rational number, then addition of rational number። እንግዲህ በዚህኛው ፕሬዘንቴሽን ላይ የምናየው ምንድነው ኦፕሬሽኖች ወይንም የሂሳብ ስሌቶችን የመደመር፣ የማብዛት፣ የመቀነስና የማካፈል ስሌቶችን እንዴት በራሽናል ነምበሮች ላይ እንገለገላለን የሚለው ነው የምናየው። ይሄኛው ፕሬዘንቴሽን የሚይዘው እንዴት ራሽናል ነምበሮችን እንደምራለን የሚለው ነው የምናየው። እንደሚከተለው ይቀርባል ማለት ነው። This presentation focuses ይህ ፕሬዘንቴሽን መሰረት ያደረገው addition of rational number with the same denominator እንዴት ታታቸው ተመሳሳይ የሆኑ ክፍልፋዮችን ወይም ራሽናል ነምበሮችን እንዴት እንደምራለን። Second one is addition of rational with different denominator። ይሄ ደግሞ ራሽናል ነምበሮች ታታቸው የተለያየ ሲሆን እንዴት እንደምራለን። The third one is properties of addition of rational number። የመደመር ባህሪያትን ደግሞ ምን እንደሆኑ በጥልቀት እናያለን ማለት ነው በዚህ ፕሬዘንቴሽን። addition of rational number እንዴት ነው ራሽናል ነምበሮችን እንዴት እንደምራለን የሚለውን እናያለን ማለት ነው። For any rational number a, b and c, that means if a, b and c are numbers from the set of rational number, then a plus b which is equivalent to c. So what is the name of a and b? We can call it as a and b are addend ድማሪ ብለን የምንጠራቸው ናቸው። then c ደግሞ ማን ብለን እንጠራዋለን? ድምር ወይንም sum ብለን እንጠራዋለን ማለት ነው። so a plus b which is equivalent to c, the way of naming c is said to be the sum of a and b, but a and b are addend a እና b ድማሪ ብለን የምንጠራቸው ናቸው። c ደግሞ ድምር ወይንም sum ብለን እንደምንጠራው ማየት አለብን ማለት ነው። እነዚህ ስያሜዎች የቃላት ፕሮብሌምን ስንሰራ የምንጠቀምበት ስለሆነ ስያሜያቸውን መያዝ ይጠበቅባቸዋል። adding rational numbers with the same denominator እንግዲህ ታሃታቸው ተመሳሳይ ሲሆን እንዴት እንደምራለን የሚለውን ነው በዚህኛው ለሰን የምናየው ማለት ነው። for any rational number a over b and c over b, but the denominator b must be different from 0። እነዚህ ሁለት ክፍልፋዮች a over b እና c over b ታሃታቸው ነው። b ደግሞ ለሁለቱም ተመሳሳይ የሆነች ታሃት ነች። b ደግሞ በምንም አይነት 0 መሆን እንደሌለባት መገለጽ አለበት። ይሄ እንደዚህ ካልተጻፈ ይሄ አረፍተ ነገር ሐሰት ነው ማለት ነው። ምክንያቱም b 0 የመሆን እድል ስላላት፣ ስለዚህ ምን ጊዜ ይሄ እንደ ሪስትሪክሽን እንደ መግለጫ መቀመጥ መቻል አለበት ማለት ነው። b is different from 0 የሚል አብሮ መኖር አለበት። ይሄ በሌለበት ያገላለጽ እውነት ስላልሆነ then we can use this procedure። then ታሃታቸው አያችሁ ተመሳሳይ ሲሆን ምንድነው የምናደርገው? then we can take only one denominator b and add the numerators a plus b. This is the simplest way of adding the fractions having the similar denominator። ታሃታቸው ተመሳሳይ ቢሆን ይሄ ቀላል የሆነ ያደማመር ስልት ነው ማለት ነው። አንደኛውን ታሃት እንወስድና ከተመሳሳይ አንዱን እንወስድና ላላቸውን a እና c መደመር ብቻ ነው ማለት ነው። በዚህ መልኩ ታሃታቸው ተመሳሳይ የሆኑ ቁጥሮችን መደመር እንችላለን ማለት ነው። example find the sum of the following rational number. then this is a given rational number. so the addend are 3 over 5 and 1 over 5. so according to the rule, just we can take one of the denominator value 5 and add the numerators. 3 plus 1 is 4 over 5. so 4 over 5 is the sum of 3 over 5 and 1 over 5. so according to the rule, then we can take only one of the denominator if the fractions have similar denominators.
ታህታቸው ተመሳሳይ ከሆነልን ምንድን ነበር አድርጎ ያለን? አንደኛውን ታህት ወስደን ለአላቸውን መደመር ነው። ስለዚህ ለአላቸው ደግሞ 3 እና 1 ናቸው። 3 እና 1 ስንደምር 4 አምስተኛ፣ 4 አምስተኛ የ3 አምስተኛ እና የ1 አምስተኛ ድምር ነው ብለን እንወስዳለን ማለት ነው። The second one is 2/9 plus 4/9 plus 1/9. Now look, the three fractions have the same denominators, which is 9. So by taking 9 as a common denominator, then add the numerator's value 2 plus 4 plus 1, which is equivalent to 7/9. 7/9 is the sum of 2/9, 4/9 and 1/9. ስለዚህ 7/9ኛ ለነዚህ ለተሰጡን ሶስቱ ክፍልፋዮች ድምር ነው ብለን እንወስዳለን። ስለዚህ ስንደምረው ምንድነው ያደረግነው? ታህታቸው አንድ አይነት ስለሆነ አንደኛውን ታህት ወሰድንና 9 ለአላቸው ደመረን ማለት ነው። ስለዚህ የለአላቸው ድምር ደግሞ 7/9ኛ ይሆናል ማለት ነው። 2 ሲደመር 4 6 ሲደመር 7 7/9ኛ። ስለዚህ 7/9ኛ ለተሰጡን ሶስቱ ክፍልፋዮች የ2/9ኛ የ4/9ኛ እና የ1/9ኛ ድምር ነው ብለን እንወስዳለን ማለት ነው። The next one is -5/10 plus 6/10. ስለዚህ አሁንም ታህታቸው አንድ አይነት ነው። then take one of the denominator, then add the numerators -5 and 6. እዚህ ጋር -5 እንዴት ሊሆን ቻለ? እቺ ኔጌቲቭ የ5 እና የ5 አስረኛ የጋራ ምልክት ነበረች። እቺ ኔጌቲቭ ለአሉ ብንሰጣት ታህቱ ደግሞ ፖዚቲቭ ብንል ኔጌቲቭ ኦቨር ፖዚቲቭ ክፍል ለአሉን ማነው ምልክቶችን ብናካፍል በኋላ ላይ በክፍልፋይ ላይ ስለምናየው ኔጌቲቭ ኦቨር ፖዚቲቭ ኢዝ ኔጌቲቭ። ስለዚህ ኔጌቲቭን ለማን እንሰጣታለን ማለት ነው? ለ5 እንሰጣታለን። ሶ -5 plus 6 ምን ይሰጠናል? 1 ይሆናል ማለት ነው። ስለዚህ ድምራቸው 1/10ኛ ይሆናል ማለት ነው። ሶ 1/10 is the sum of -5/10 and 6/10 ብለን እንወስዳለን ማለት ነው። The next one is 2.5 plus -3.5 plus half. half means 1/2 ነው። ስለዚህ እነዚህን ለመደመር መጀመሪያ እዚህ ጋር ድብልቅ ቁጥር አለን ማለት ይሄን ድብልቅ ቁጥር ወደ ህገወጥ ክፍልፋይ እንቀይረዋለን ማለት ነው። ስለዚህ 2 ጊዜ 3 6 ሲደመራል 7 ሁለተኛ ይሆናል ማለት ነው። እቺ ኔጌቲቭ የአጠቃላይ ቁጥር ስለሆነች እቺኛዋን ለብቻ ህገወጥ ክፍልፋይን ወደ ማነው ድብልቅ ቁጥርን ወደ ህገወጥ ክፍልፋይ እንቀይረዋለን ማለት ነው። ሁሉንም ማለት ይሄ 2 ጊዜ 2 4 ሲደመራል 5 ሁለተኛ ይሆናል። ስለዚህ 5 ሁለተኛ ሲደመር -7 ሁለተኛ ሲደመር 1 ሁለተኛ። በዚህ መልኩ ለመደመር እንዲመቸን ቁጥሮቹን ታህታቸውን ተመሳሳይ በሆነ መልኩ ድብልቅ ቁጥሮቹን ወደ ህገወጥ ክፍልፋይ እንቀይራለን ማለት ነው። then just use the rule. If the denominators have the same, take one of the denominators, then add the numerators. 1 plus 5 plus -7 plus 1. The sum is 5 minus 7 is -2. -2 plus 1 is -1. So -1/2 is the sum of the given 3 fractions. Like this, just we can use the rules and add the given fraction like this. The next lesson is adding rational number with different denominator. ታህታቸው የተለያየ ክፍልፋዮች ቢሆን እንዴት እንደምራቸዋለን የሚለውን ደግሞ በመቀጠል እናያለን ማለት ነው። ስለዚህ የተለያዩ መንገዶች አሉ። የመጀመሪያው መንገድ method 1 is for any rational number a/b and c/d, and b and d must be different from 0. This is a restriction, must be given like this. Then the way of adding is, look, a/b plus c/d. Now look, it is different from the previous discussion. Now the denominator is different. b and d are the denominators of the fractions. So to add
fractions having different denominator. First, method 1, multiply B with C and A with D. We can call it crisscross approach. A crisscross method ብለን ወይም ዘዴ ብለን የምንጠራው ነው። በዚህ መልኩ እናበዛዋለን ማለት ነው። ስለዚህ ኤን ከዲ ጋር ሲን ከቢ ጋር እናበዛና እንደምራቸዋለን። አሁን look, A times D plus C times B, C times B over B times D. You see, this is the way how to add fractions having different denominator. This is method 1. ይሄ ዘዴ አንድ ነው። ዘዴ አንድ ላይ እንደምናየው እንግዲህ ታህታቸው መለያየታቸውን አሳይቶናል። ቢናዲ ናቸው። ይሄ ግን ሁለቱም ታህቶች ቢናዲ ዜሮ መሆን እንደሌለባቸው የግድ መጻፍ አለበት። ይሄ መረሳት የለበትም። ስለዚህ ታህታቸው የተለያየ ቁጥሮችን ስንደምር ምንድነው የምናደርገው? መጀመሪያ ክሪስክሮስ መተድን እንጠቀማለን። ስለዚህ እንደዚህ ካሰመርን በኋላ ኤን ከዲ እና ሲን ከቢ ጋር እናበዛታለን ማለት ነው። ስለዚህ ኤ ታይምስ ዲ ፕላስ ሲ ታይምስ ቢ ኦቨር ታህቱን ደግሞ ቢ እና ዲ እናበዛና ቢ ታይምስ ዲ ብለን እናስቀምጥና እነዚህን ውጤቶች በማስቀመጥ የኤ ኦቨር ቢ እና የሲ ኦቨር ቢ ድምር ይሄኛው ነው ብለን እናያለን ማለት ነው። let's see by using examples. Example, find the sum of the following rational number. Now look, these two numbers have different denominators, 5 and 2. According to method 1, use crisscross approach, then multiply 1 by 5 and 3 by 2. Then add the result and multiply the denominators. Finally, we can get the sum of the two fractions like this. ስለዚህ ታህታቸው የተለያየ መሆኑን ካረጋገጥን በዘዴ አንድ መሰረት ምንድነው ቁጥሮቹን ነው ብላችሁ ክሪስክሮስ ታሳዩና ታበዛላችሁ። መጀመሪያ 3 ጊዜ 2 ሲደመር 1 ጊዜ 5 ሲካፈል ታህታቸው 5 ጊዜ 2 በቃ ከዛ ይሄን መጨረስ ነው። 3 ጊዜ 2 ስንት ነው? 6 ነው። 1 ጊዜ 5 5 ነው። 5 ጊዜ 2 10 ነው ማለት። ስለዚህ 6 እና 5 ሲደመር 11 ነው። 11 አስረኛ የ3 አምስተኛ እና የ1 ሁለተኛ ድምር ነው ብለን እንወስዳለን ማለት ነው። በቀላሉ ታህቱ የተለያየ ከሆነ በዚህ መልኩ ሁለተኛው አሰራር ዘዴ ወይም መተድ 1 ባል ነው። በዚህ መልኩ በቀላሉ ማስላት እንችላለን ማለት ነው። ሁለተኛው ምሳሌ ስናይ 4 ስድስተኛ ሲደመር 2 አምስተኛ then 4 over 6 plus 2 over 5. Now 6 and 5 are different denominators. So according to the rules or the methods, multiply 4 with 5, 2 with 6, crisscross approach. Then 4 times 5 plus 2 times 6 over 6 times 5. Then 4 times 5 is 20, 2 times 6 is 12 over 6 times 5 is 30. So the sum is 32 over 30. Then 32 አስረኛ ነው ድምራቸው። ግን ምንጊዜም ክፍልፋይን በምን መልኩ አስቀምጡ ስለሚለን በዝቅተኛ ቃል አስቀምጡ ስለሚለን 32 እና 30 ደግሞ የሁለት ብዜቶች ናቸው። ሁለቱንም ባሉንም ታህትን በሁለት ስናካፍል 16 15ኛ 16 15ኛ የ4 ስድስተኛ እና የ2 አምስተኛ ድምር ነው ብለን እናስቀምጣለን። Don't forget to change any fractions into lowest term. ለምሳሌ ፈተና ላይ 32 30ኛ ብሎ ላይ ጽፍላችሁ ይችላል። 16 15ኛ 32 30ኛ አግኝታችሁ ስላጣችሁት ነን እንዳትሉ። ምክንያቱም ምን ጊዜም ክፍልፋይ የሚቀመጠው በዝቅተኛ ቃል ስለሆነ ስለዚህ ቀይራችሁ ማስቀመጥ መቻል አለባችሁ ማለት ነው። ዝቅተኛ ቃል የምንለው ደግሞ ለአልና ታህቱ GCF ወይም ትልቁ የጋራ ብዜቱ አንድ መሆኑን ታረጋግጡ ነው ማለት ነው። ስለዚህ በዚህ መልኩ ታህታቸው የተለያየ ከሆነ በዚህ መልኩ መደመር እንችላለን ማለት ነው። See, if the denominator is different, this is the way how to add by using method 1. The third example, look, እዚህ ጋር እነዚህ ድብልቅ ቁጥሮች ናቸው። These are mixed number. Change the mixed number into improper fraction like this.
2 times 3 is 6 plus 1 is 7/3. 2 times 4 is 8 plus 1 is 9/2. አያችሁ ታታቸው 3 እና 2 ሆነልን ማለት ነው። ስለዚህ ይሄን እንዴት ነው የምንደምረው? ክሪስ ክሮስ ሜተድን በመጠቀም 7 ጊዜ 2 9 ጊዜ 3 አድርገን እናስቀምጣለን ማለት ነው። በዚህ መልኩ ከዛ 7 ጊዜ 2 14 9 ጊዜ 3 27 3 ጊዜ 2 6 ነው ማለት ነው። ስንደምረው 41 ስድስተኛ ነው። ስለዚህ 41 ስድስተኛ ደግሞ ኢምፕሮፐር ፍራክሽን ነው ወይም ህገወጥ ክፍልፋይ ነው። ይሄን ህገወጥ ክፍልፋይ በዚህ መልኩ ምርጫው ስላታገኙ ትችላላችሁ። ወዴት ትቀይሩታላችሁ? ወደ ድብልቅ ቁጥር እንቀይረዋለን ማለት ነው። ስለዚህ የታችኛው 6 ነው። 41 ውስጥ የ6 ብዜት ማን አለ? 36 አለ። ከዛ 36 ደመራ 5 41 ነው የሚሰጠን። ሲካፈል 6 36 ለ6 6 ጊዜ ነው 5 ስድስተኛ ቺኛዋ ልጅ ከዛ 6 5 ስድስተኛ አቻ የሆነው ድብልቅ ቁጥር ይሆናል ማለት ነው። ለማ ለ41 ስድስተኛ you see this is the way how to answer by using method 1. Then don't forget to change 41/6 into mixed number like this. Finally you can get the value as the sum is as 6. 5/6 is the sum of 2n 1/3 and 4/4n 1/2. ስለዚህ በዘዴ አንድ በዚህ መልኩ ታታቸው የተለያዩ ክፍልፋዮችን መደመር እንችላለን የሚለውን በዚህ መልኩ አይተናል ማለት ነው። መተርቱ ዘዴ 2 ደግሞ እንዴት አድርገን እንሰራለን? for any rational number a over b and c over d where b and d are different from 0 by using LCM then find the LCM of the denominators. ስለዚህ LCM ማቸው ትንሹ የጋራ ብዜታቸውን የማንን የታታቸውን የb እና d እናሳያለን ማለት ነው። ስለዚህ የb እና d LCM m ከሆነ ስለዚህ ተመሳሳይ ይሆናል ማለት ነው። አንዷን m እንወስዳለን። ስለዚህ m ሲካፈል ለb አድርገን ሲባዛ ለa m ሲካፈል ለd ሲባዛ ለc አድርገን በዚህ መልኩ የተሰጡንን ታታቸው የተለያየ የሆኑ ክፍልፋዮችን ድምር ማሳየት እንችላለን ማለት ነው። አያችሁ ይሄን ህግ በቀላሉ መጠቀም ትችላላችሁ ማለት ነው። ይሄ መተርቱ ወይም ዘዴ 2 ብለን የምናየው ነው ማለት ነው። Let's see by using example find the sum of the following rational number. Now look 2/5 plus 1/2. Now the two fractions have different denominator according to the rule. First find the LCM of 5 and 2. ስለዚህ LCM ማቸው ወይም ትንሹ የጋራ ብዜታቸውን ለማግኘት መጀመሪያ የአምስትን ብዜቶች እናወጣለን። ቀጥለን ደግሞ የሁለት ብዜቶችን እናወጣለን። ስለዚህ የአምስት ብዜቶች 0 5 10 15 20 25 እያለ ይቀጥላል ማለት ነው። መልቲፕል ኦፍ 2 የሁለት ብዜቶች ደግሞ እንደዚሁ እናወጣቸዋለን ማለት ከዚህ ውስጥ ታያቸዋል። የጋራ common multiple of 5 and 2 are what? common multiple ብለን የምንጠራው common multiple of 5 and 2 are the colored one 0 10 20. ስለዚህ ልዩነታቸው 10 10 ነው። ስለዚህ 0 10 20 ልዩነታቸው 10 ቀጥሎ 30 40 እያለ ይቀጥላል ማለት ነው። you see 0 10 20. Then from the common multiple of 5 and 2 but from the common one we can take the least one LCM ስለሚል least common multiple, but 0 is the least one, but we cannot take 0 as the least as a least common multiple of numbers, so we can take only 10 is the least common multiple. LCM 0 መሆን እንደማይችል ከዚህ በፊት ተምራችኋል። ስለዚህ ከቁጥር ስንወስድ 10 ከ10 ነው የምንወስድ። 0 የማንንም ቁጥር LCM አትሆንም። ስለዚህ 10 ነው የምንወስዳት ማለት ነው። therefore least common multiple of 5 and 2 is 10. Now we can get the LCM of the denominator 5 and 2. የአምስት እና የሁለትን LCM በዚህ መልኩ ካገኘን በኋላ በህጉ መሰረት እንደምናደርገው then take 10 is the LCM of 5 and 2, then according to the rule 10/5 times 3 plus 10
over 2 times 1. You see? 10 over 5 is 2 times 3 is 6. 10 over 2 is 5 times 1 is 5. You see? 2 times 3, 6. 5 times 1 is 5 over 10. Now we make the denominators of the two fractions to be what? The same. Then if the denominator of the fraction is the same, according to the method 1, and take one denominator 10 and add the numerators, then it is 11 over 10 is the sum of 3 over 5 and 1 over 2. You can check by using method 1 also. ስለዚህ በዚህ መልኩ ድምራቸውን እናወጣለን ማለት ነው። ስለዚህ የ3 አምስተኛ እና የ1 ሁለተኛ ድምር 11 10ኛ ነው። ምንድነው ያደረግነው? የ5 እና የ2 ኤልሲኤም አወጣን። መጀመሪያ ኤልሲኤም ለማግኘት ደግሞ ብዜታቸውን አወጣን። ከብዜታቸው የጋራቸውን አወጣን። ከጋራቸው 0 አለች። 0 የማንንም ቁጥር ኤልሲኤም እንደማትሆን ስለምናቅ በህግ ስለተቀመጠልን ስለዚህ ማንን እንወስዳለን? 10ን የሁለቱ ቁጥሮች ትንሹ የጋራ ብዜት ብለን እንወስዳታለን ማለት ነው። ስለዚህ 10ን ተጠቅመን 10ን ከወሰድን በኋላ 10ን ለ5 እናካፍላለን፣ ያገኘነው ውጤት ለ3 እናበዛለን። እንደገና 10ን ለ2 እናካፍለን፣ ያገኘነው ለ1 እናበዛለን። ይሄው እዚህ ጋር ተቀምጦላችኋል። በዚህ መልኩ ፕሮሲጀሩን ጠብቀን ስንሄድ ታህታቸው ተመሳሳይ የሆኑ ቁጥሮች እናገኛለን። ከዛ በህጉ መሰረት ወደ አንድ ላይ ታህቷን ተመሳሳይ ከሆነ ላላቸውን በመደመር በቀላሉ ድምራቸውን ማሳየት እንችላለን የሚለውን ማየት ይቻላል ማለት ነው። Method 3. So for any rational number a over b and c over d, where b and d are different from 0, make the denominators of the fraction to be the same. ሶስተኛው ዘዴ ደግሞ በቀላሉ ኤልሲኤምም ሳንፈልግ በቀላሉ ታህታቸው የሁለቱ ክፍልፋዮችን ታህት ተመሳሳይ የማድረግ መንገድ እንከተላለን ማለት ነው። Then to make the denominator to be the same, we have to find the highest term of the fractions. ስለዚህ ታህታቸውን ተመሳሳይ ለማድረግ highest term ከፍተኛ ቃላቸውን እናሰላለን ማለት ነው። For example, a over b plus c over d. Then ታህታቸውን ተመሳሳይ ለማድረግ for example we multiply by d and we multiply by b also. አንደኛውን በd አንደኛውን በb እናበዛለን። ለምሳሌ እዚህ ጋር ቢን ብናያት በዲ ታህቱን በዲ ብናበዛው ይሄን በዲ ኤንም በዲ ብናበዛው ይሲ እንዲሁም ቀጥሎ ያለውን ዲ ነው መልሰን በቢ ብናበዛው ዲ ታይምስ ቢ ከዛ ያኛውን ላሉን በቢ ብናበዛው ምንድነው ያደረግን ያለነው? የኤ ኦቨር ቢ ከፍተኛ ቃል አቻ የሆነውን ከፍተኛ ቃል ላልና ታህቱ በዲ በማብዛት አገኘን ማለት ነው። ምንድነው ያደረግነው? ከፍተኛ ቃል ነው የፈለገ አቻ የሆነው ከፍተኛ ቃል። We are finding the highest value of the fraction just multiplying the numerators in the denominator by using the same number, non-zero number. ስለዚህ b እና d and b የማብዛት የቅየር ባህሪ ነው። ይሄ ሁለቱም ውጤታቸው እኩል ስለሆነ so we can take only one and add the numerators. ስለዚህ በቀላሉ ኑሜሬተራቸውን ውጤታቸውን በዚህ መልኩ በመደመር የተሰጡንን ታህታቸው የተለያዩ ክፍልፋዮችን በዘዴ 3 ወይም ሜተድ 3 በሚለን መሰረት ድምራቸውን ማሳየት እንችላለን ማለት ነው። Example, find the sum of the following rational number. Now look, these two fractions have different denominators. Then answer for question A, 3 over 5 plus 1 over 2. According to method 3, multiply 3 over 5 by a number to get the highest term, and also multiply 1 over 2 by the same number, numerators and denominator, to get the equivalent highest term. ስለዚህ ላልና ታህቱ እናበዛለን በተመሳሳይ ቁጥር። ለምሳሌ 3 አምስተኛ በ2 እናበዛት በህጉ መሰረት በ2
ሲደመር 1/2 በ5 ጊዜ 5 አሁን ምንድነው ያደረግነው? ሃይስት ተርም ከፍተኛ ቃሉን ያገኝ አቻ ይሆን ለ3/5 አቻ ይሆን 6/10 ነው። ለ1/2 አቻ ይሆነው 5/10 ነው። በዚህ ሂደት ውስጥ ምንድነው ያደረግነው? we make the denominator to be what the same ታታቸው ተመሳሳይ እንዲሆን አደረግን ማለት ነው። ታታቸው ተመሳሳይ ከሆነ ደግሞ ዘዴ አንድ ምንድን ነበር የሚለን? አንዱን በመውሰድ ለአላቸውን መደመር ነው። ስለዚህ አንደኛውን 10 ወሰድን፣ 6 እና 5 እንደመርን፣ ስለዚህ 11/10 አያችሁ። ይህ ጥያቄ ለሶስቱም ሜተዶች አይተናል። አንድ አይነት መልስ 11/10 አግኝተናል ማለት ነው። ስለዚህ በዚህ መልኩ ታታቸው የተለያየ ቁጥሮች ቢሆኑ መደመር እንችላለን ማለት ነው። ሁለተኛው ጥያቄ ደግሞ 4/6 ሲደመር 3/8። ስለዚህ 4/6 በ8 እናበዛለን። በ8/8 ማለት ነው። 8/8 1 ማለት ነው። በአንድ ነው ያበዛነው። ዞሮ ግን ከፍተኛ ቃል ሃይስት ተርም ኦፍ 4/6 እንዳገኘን ነው መውሰድ ያለባችሁ ማለት ነው። ስለዚህ 4 times 8 and 6 times 8. The second one is 3 times 6, 8 times 6. Now we can show the fraction having the same denominator. This is the way of writing of the commutative property, but the result is the same. የማብዛት የቅይር ባህሪ ነው፣ ግን ውጤቱ 6/8 8/6 ውጤታቸው እኩል ስለሆነ 48 ነው የሚሰጠን። ስለዚህ 6/8 ብንወስድ 4/8 ሲደመር 3/6 4/8 4 ጊዜ 8 ይቅርታ 4 ጊዜ 8 32 ነው። 3 ጊዜ 6 18 ነው። 6 ጊዜ 8 48 ነው። ስለዚህ ታታቸው ተመሳሳይ ስለሆነ ይሄን አደረግን። ስለዚህ የሚሰጠን ስንት ነው ማለት ነው? 50/48 50/48 ከፍተኛ ቃል ነው። የሆነ ክፍልፋይ ከፍተኛ ቃል ነው። ስለዚህ 50/48 ደግሞ የሁለት ብዜቶች ናቸው። ስለዚህ ስናካፍል 25 24ኛ ይሆናል ማለት ይህ ዝቅተኛ ቃል ነው። ጊዜም ክፍልፋይ በዝቅተኛ ቃል ስለሚጻፍ በዚህ መልኩ ወደ ዝቅተኛ ቃል ቀይራችሁ ነው ማግኘት የሚጠበቅባችሁ ማለት ነው። ስለዚህ 25 24ኛ የ4/6 እና የ3/8 ድምር ነው ማለት ነው። So we can use the third method like this to add the fractions having different denominators. Here also we can see by using the prime factorization to determine the LCM of 6 and 8. If we use the second method by using the LCM, we can also we can use this approach. This is another way of finding the LCM of given numbers 6 and 8. So this is a prime factorization of 6, 2 times 3. This is a prime factorization of 8 to the power of 3. So the LCM is choose which prime numbers are participating to determine the prime factorization of the two numbers 6 and 8, 2 and 3, and use the highest power. Take the highest power of 2 and take the highest power of 1. From 2 here is to the power of 1, here is to the power of 3, so we can choose 3 because 3 is greater than 1 to the power of 3 times we have only 1 3, and we can take this 3 and multiply. This is 8 times 3 is 24. So the LCM of 6 and 3 is 24 by using what? Prime factorization. So this is a way how to determine the LCM. ይሄኛው ሌላኛው LCMን ወይም ትንሹ የጋራ ብዜት የምናገኝበት መንገድ ነው። ቅድም ብዜታቸውን በመዘርዘር ነው። ይሄ ግን ፕራይም ፋክተራይዜሽን ወይም የብቸኛ ትንተና የሚለውን በመጠቀም በዚህ መልኩ LCMአቸውን ተጠቅመን ሁለተኛ ዘዴ መተርቱ ያለውን ተጠቅመን እነዚህ የሁለቱን ክፍልፋዮች ድምርም ማሳየት እንችላለን ማለት ነው። አስተውሱ always reduce your final answer to its lowest term። ቅድም ያልኳችሁ ነው። ምን ጊዜ ክፍልፋዮችን በዝቅተኛ ክፍልፋይ ማስቀመጥ
እንዳትረሱ የሚለው always reduce your final answer መጨረሻ መልሳችሁን change into what lowest term ወደ ዝቅተኛ ቃል ቀይሩ። ቅድምም ሰነግራችሁ ነበር ማንኛውም ክፍልፋይ በዝቅተኛ ቃል መቀመጥ እንዳለበት አይተናል። ስለዚህ ምን ጊዜም ክፍልፋዮች በሃይስት ተርም አይቀመጡም። ስለዚህ ወደ ዝቅተኛ ቃል ቀይራችሁ ወይም lowest term ቀይራችሁ መልሳችሁን ማግኘት ወይም መፈለግ ትችላላችሁ ማለት ነው። rules for adding any two rational number to find the sum of negative and negative rational number ስለዚህ አሁን እንዴት አድርገን ነው ሁለት ራሽናል ነምበሮችን የምንደምረው? ግን ምልክቶቻቸውን እያየን ነው። ለምሳሌ to find the sum of negative and negative rational ሁለት ቁጥሮች ኔጌቲቭ ቢሆኑ ድምራቸው ምን ይሆናል የሚለውን እንደ ህግ ማየት እንችላለን ማለት ነው። ስለዚህ ምንድነው ማድረግ የሚጠበቅብን? ስቴፕ 1 remove the negative sign from the number by using absolute value of the number ስለዚህ absolute values ቁጥሮቹን በመክተት ኔጌቲቭ ቫልዩን እናስወግዳለን ማለት ነው። remove ነው የሚለው እናስወግድ። absolute values ከገባ ኔጌቲቭ ቁጥሮች ምን ጊዜ ፖዚቲቭ ቁጥር ሆነው ስለሚወጡ። ስቴፕ 2 find the sum the magnitude of the addend ስለዚህ የድማሪዎቹን ኔጌቲቭን ስናስወግድን አብሶሉት ቫልዩን ተጠቅመን የድማሪዎቹን አደንድ ማለት ድማሪ ነው። የድማሪዎቹን ማግኒቲዩድ ወይም ውጤታቸውን ሰም የሚለው ነው ድምራቸውን አስቀምጣለን ማለት ነው። then put the negative sign for the sum of the addend ስለዚህ ድምሩን ወይም ማግኒቲዩዱን ካገኘን እንግዲህ ድምሩን እንግዲህ በተማርነው ሶስቱ ህጎች አንዱ ተጠቅመን የአድንዱን ሰም እናሳያለን ማለት ነው። ከዛ በአብሶሉት ቫልዩ ያስወገድነው ኔጌቲቭ ቁጥር ኔጌቲቭ ምልክት በአድንዱ ድምር ወይም በድማሪው ላይ በሰማቸው ላይ ማለት ነው ኔጌቲቭ ምልክትን በማስቀመጥ መልስ እናስቀምጣለን ማለት ነው። በሌላ አነጋገር ምን ለማለት ነው? ይህ ህግ የሁለት ኔጌቲቭ ቁጥሮች ድምር የሁለት ኔጌቲቭ ቁጥሮቹ ማን ከሆኑ ራሽናል ነምበር ከሆኑ ማንም ይሁን እሱ ቲጀሮችም ቢሆኑ ኔጌቲቭ እስከሆኑ ድረስ ድማሪዎቹ ምን ጊዜም የሁለቱ ድማሪዎች ምልክት ኔጌቲቭ ይሆናል ማለት። ስለዚህ ኔጌቲቭ ቁጥር ሲደመር ኔጌቲቭ ቁጥር ድምሩ ኔጌቲቭ ይሆናል እንደማለት ነው በዚህ ህግ መሰረት። ስለዚህ አብሶሉት ቫልዩ በተጠቀሙ የሁለት ኔጌቲቭ ቁጥሮች ድምር ምን ጊዜም ኔጌቲቭ እንደሆነ መያዝ መቻል አለባችሁ ማለት ነው። For example, find the sum of the following rational number. Look, the two addends have negative. ሁለቱ ድማሪዎች ኔጌቲቮች ናቸው። በህጉ መሰረት ምንድን ነበር ያለን? አብሶሉት ቫልዩስ በማስገባት እነዚህ ኔጌቲቭ ምልክቶች አስወግዱ ነው ያለን። ስለዚህ ሉክ አብሶሉት ቫልዩስ ከተትናቸው ከአብሶሉት ቫልዩ ሲወጡ ፖዚቲቭ ይሆናሉ ማለት ነው። then ዝም ብለን እንደምራቸዋለን ማለት ነው። አሁን እዚህ ጋር የተጠቀምኩት ሁለተኛውን ህግ ነው ማለት ነው። ምንድነው ያደረግነው? ቀጥታ የሚቀለንን ከሶስቱም ህግ የሚቀለንን መተት አንደኛ ህግ፣ ሁለተኛ ህግ፣ ሶስተኛ ህግ አይተናል። በታቸው የተለያየ ቁጥሮችን ለመደመር ስለዚህ የሚቀለንን ለኔ ይሄን ቀለለኝ። ለምሳሌ እንዴት ያደረኩት? ታህቱን አበዛው 5 ጊዜ 2 አበዛኝ። ከዛ ክሪስ ክሮስ አደረኩኝ 3 ጊዜ 2 ሲደመር 1 ጊዜ 5 አረኩ። ከዛ 6 ሲደመር 5 ለአሉን ደመርኩ። ታህታቸው 10 ነው 11 10ኛ። ይሄ ቅድም የወሰድኩት ምሳሌ ነው ማለት ነው። ስለዚህ አያችሁ ኔጌቲቭን አብሶሉት ቫልዩ እስከተና አስወገድን። ስለዚህ ምንድን ያደረግነው? መልስ የሚሆነው ድምሩ ላይ የኔጌቲቭ ምልክት አስቀምጡ ነው የሚለን። ኔጌቲቭ አስቀምጠን ስለዚህ በቀላሉ መረዳት የምትችሉት ምንድነው? ሁለቱም ኔጌቲቭ ከሆኑ በቃ ኔጌቲቭውን አስወግዳችሁ ቁጥሮችን በቀላሉ ከደመራችሁ በኋላ ድምሩ ላይ ኔጌቲቭ ምልክት በማስቀመጥ የሁለቱ ኔጌቲቭ ቁጥሮች ድምር ነው ብለን እንወስናለን ማለት ነው። ስለዚህ ጊዜም the sum of two negative number is always negative number or the sum of two negative rational number is negative rational number የሚለውን መያዝ ይጠበቅባችኋል ማለት ነው። the sum of two rational number where the sign of the addends are different ሁለት ድማሪዎች ምልክታቸው ማለት አንዱ ፖዚቲቭ ሌላኛው ደግሞ ኔጌቲቭ ቢሆን ድምሩ ምን ይሆናል የሚለውን እናያለን ማለት። ስለዚህ ይሄ
በትልቅ ቁጥር ኔጌቲቭ ቁጥሩ ትልቅ መሆኑን መጀመሪያ ቼክ እናደርጋለን። ለምሳሌ look, take the sign of the addend with the greater absolute value። መጀመሪያ የምትመርጡት ምንድነው? take the sign of addend with the greater absolute value። መጀመሪያ absolute value ውስጥ ድማሪዎቹን ከታችሁ ካወጣችሁ በኋላ ትልቁን absolute value ሲወጣ ትልቅ የሆነ ቁጥር ማን ነው? የዛን ቁጥር ምልክት ለድምሩ ምልክት እንወስዳለን ማለት ነው። then take the absolute value of both number and subtract the addend with smaller absolute value from the addend with greater absolute value። ስለዚህ ከአብሶሉት ቫልዩ ስናወጣ ከትልቁ ትንሹን ቁጥር እንቀንስና አወዳደር ነው። ከአብሶሉት ቫልዩ ከወጡ በኋላ ከትልቁ አብሶሉት ቫልዩ ላይ ትንሹን አብሶሉት ቫልዩ እንቀንሳለን መጀመሪያ። ከዛ ምንድነው የምናደርገው? አሁን ምልክቱን ነው የምናስቀምጠው ማለት ነው። put the sign in front of the difference ማለት ነው። ስለዚህ ዲፍረንስ ማለት ልዩነት ነው፣ በመቀነስ ምልክት ነው። ምክንያቱም ቀንሱ ስለሚለን እዚህ ጋር take the absolute value of both numbers and subtract ስላለን ቀንሱ ስላለን ከትልቁ absolute value ላይ ትንሿን absolute value በመቀነስ ከዛ እናስቀምጣለን። the value from the addend with greater absolute value እንቀንሳለን። ከዛ put the sign in front of the difference። አሁን የምንወስደው ሳይን የማንን ነው? የትልቁ absolute value ምልክት እንወስዳለን። ፖዚቲቭ ከሆነ ፖዚቲቭ ልዩነቱ ላይ እናስቀምጣለን። ኔጌቲቭ ከሆነ ደግሞ ኔጌቲቭ ነው ብለን የድምሩን እናስቀምጣለን ማለት ነው። ለምሳሌ for example now find the sum of the following rational number having negative and positive። አያችሁ እዚህ ጋር ሁለቱ አንደኛው ፖዚቲቭ ነው፣ አንደኛው ኔጌቲቭ ነው። ስለዚህ በህጉ መሰረት እንደምናደርገው ማለት ነው መጀመሪያ the sign of the sum is negative ድምራቸው ኔጌቲቭ ነው። ለምን ሆነ የሚለውን ለማድረግ መጀመሪያ ምንድነው የምናደርገው? because absolute value of 3/5 is 3/5 ነው። 1/2 is 1/2 ኔጌቲቭ ነው የሚወጣው 3/5 ስናነጻጽር 3/5 ከ1/2 ይበልጣል። እንዴት አወቅን? ያወቅነው እዚህ ጋር ነው። ስለዚህ 3/5 አድርገን ኔጌቲቭን አውጥተናል። ከአብሶሉት ቫልዩ ሲወጣ ፖዚቲቭ ነው 3/5 በሁለት ብናበዛ ከፍተኛ ቃሉ 6/10 አቻ ክፍልፋይ an equivalent fraction for 3/5 is 6/10 just multiplying by the numerators and denominators by the same number 2። እዚህ ጋር ምን አደረግን? 1/2ን በ5 አበዛ ነው 5/10 አቻ ክፍልፋይ ነው። አሁን 6/10 ከ5/10 ይበልጣል። why? because the numerator 6 is greater than 5። ስለዚህ 6/5 ከ5/10 ከበለጠ 6/10 3/5 አቻ ክፍልፋይ ስለነበረ የሱ ምልክት ማን ነበረ? ኔጌቲቭ ነበር። እዚህ ጋር ኔጌቲቭ ነበረች። ስለዚህ የድምራችን ምልክት ኔጌቲቭ ትሆናለች ያለው በዚህ መልኩ ነው። ትልቅ አብሶሉት ቫልዩ ያለው ምልክት ድምራችን ይይዛል ማለት ነው። ስለዚህ 6/10 ከ5/10 ስለሚበልጥ አብሶሉት ቫልዩ ከወጡ በኋላ ነው። ከዛ በኋላ የትልቁ አብሶሉት ቫልዩ ምልክት የድምራችን ምልክት ይሆናል ስለሚለን ህጉ ኔጌቲቭ ነበረ የትልቁ አብሶሉት ቫልዩ ምልክት። ስለዚህ ድምራችን በቀጥታ ኔጌቲቭ ነው ብለን እንወስናለን ማለት ነው። ስለዚህ አሁን ምን እናደርጋለን ማለት ነው? እንሰራለን ማለት ነው። ስለዚህ 3/5 1/2 አድርገን እንሰራለን። ልዩነታቸውን ፈልጉ ነው ያለን፣ ዲፍረንስ ነው ያለን ቅድም ህጉ ላይ። የ3/5 ከትልቁ አብሶሉት ቫልዩ ትንሹን አብሶሉት ቫልዩ ስንቀንስ አቻ ክፍልፋያቸውን እዚህ ጋር አግኝተናል። 6/10 ሲቀነስ 5/10 ይሆናል። ከ6 ላይ 5 1/10 ልዩነታቸው ነው። ከዛ ልዩነታቸውን ካገኘን በኋላ ምን ይሆናል ማለት ነው? therefore -3/5 plus 1/2 is 1/10 and put the sign of the greatest absolute value ስላለን የትልቁ አብሶሉት ቫልዩ ምልክት ደግሞ ኔጌቲቭ ነው። ስለዚህ ኔጌቲቭ 1/10 መልሳችን ይሆናል ማለት ነው። ስለዚህ አያችሁ አንደኛው ድማሪ ኔጌቲቭ አንደኛው ድማሪ ፖዚቲቭ ከሆነ በዚህ መልኩ በቀላሉ
ደምረን ምልክቱን ኔጌቲቭ ነው ብለን እንመልሳለን። ሁሉ ጊዜ ግን አንድ ኔጌቲቭ እና አንድ ፖዚቲቭ ተደምሮ ሁሉ ጊዜ ኔጌቲቭ ነው ማለት አይደለም። አንድ ኔጌቲቭ እና አንድ ፖዚቲቭ ቁጥር ተደምሮ ሁሉ ጊዜ ደግሞ ፖዚቲቭ ነው ማለት አይደለም። በምንድን ነው የሚለያየው? በቁጥሮቹ መጠን፣ በድማሪዎቹ ቁጥር መጠን እንለያለን ማለት ነው። በዚህ መልኩ ህጉን ተከትለን የሁለቱን ክፍልፋዮች ድምር ምልክት ማሳየት እንችላለን ማለት ነው። or ወይም when we use the rule of the above example ብንከተል ምንድነው የምናየው ማለት ነው? በቀጥታ ዝም ብለን መጀመሪያ ሜተድ 2 ላይ ብለን ያየነውን ህግ ዝም ብለን ብንጠቀም ማግኘት እንችላለን ማለት ነው። ስለዚህ 2 ጊዜ 5 አበዛን፣ ከዛ ክሪስ ክሮስ አደረግን። ኔጌቲቭ 3 ጊዜ 2 ሲደመር 1 ጊዜ 5 አደረግን። አያችሁ፣ ኔጌቲቭ 3 ጊዜ 2 ኔጌቲቭ 6 ነው። 1 ጊዜ 5 5 ነው። 2 ጊዜ 5 10 ነው። እዚህ ጋር ይቅርታ 10 ነች እቺ። ስለዚህ ስንደምር ኔጌቲቭ 6 ፕላስ 5 ኔጌቲቭ 1 እቺ 10 ነች። ይቅርታ ብያለሁ። እቺ 10 ትሆናለች ማለት። ስለዚህ ኔጌቲቭ 1/10 is the answer. You see, we can also use the methods of adding two different fraction having different denominators. አያችሁ፣ ኔጌቲቭ ስንደምር ኔጌቲቭ ይሰጠናል ማለት ነው። የቅድሙ ህግን ብንጠቀም ኔጌቲቭ ነው ይሰጣል። ይሄኛውንም ህግ ብንጠቀም ኔጌቲቭ ነው። እናንተ የመረጣችሁትን የቀለላችሁን የገባችሁን ህግ ተጠቅማችሁ የሁለት ቁጥሮችን ድምር ማሳየት ከነ ምልክታቸው ማሳየት ትችላላችሁ ማለት ነው። here also you see the two are negative። ስለዚህ ሁለት ቁጥሮች ኔጌቲቭ ቢሆኑ ብለን መጀመሪያ ላይ ያየነው ምሳሌ ድምራቸው ኔጌቲቭ እንደሆነ ሁለት ቁጥሮች ተደምረው ኔጌቲቭ ከሆኑ ድምራቸው ኔጌቲቭ ነው ብለን ቅድም ባየነው መሰረት በዚህ መልኩ በሜተድ 2 በመጀመሪያ በተማርነው መሰረት ክሪስ ክሮስ አድርገን በዚህ መልኩ ሰርተን መጨረሻ ላይ ኔጌቲቭ 11/10ኛ። ስለዚህ ሁለት ኔጌቲቭ ቁጥሮች ተደምረው ድምራቸው ኔጌቲቭ እንደሚሆን ቅድም አይተናል። በዚህ መልኩ ደምረን ማሳየት እንደምንችል አይተናል ማለት። ስለዚህ የቀለላችሁን ቀላል የገባችሁን መንገድ ብዙ አይነት መንገድ ስላለ እናንተ የገባችሁና ቀለል ያላችሁን መንገድ መርጣችሁ ማስላት ትችላላችሁ ማለት ነው። adding fraction by using fractional bar example, find the sum of 1/3 and 1/6 using fractional bar። እንዴት ነው ፍራክሽናል ባርን ተጠቅመን የምንደምረው የሚለውን ማየት እንችላለን። ፎር ኤግዛምፕል እዚህ ምልክት የሚያሳያችሁ ምንድነው? አንድን ነገር በክፍልፋይ አስቀምጠን እንዴት አድርገን ነው የምንደምራቸው የሚለው። ስለዚህ 1/3 እና 1/6 ፍራክሽናል ባርን ተጠቅማችሁ ደምሩ ይለናል። ለምሳሌ ታህቱ 6 ነው። አንድን ነገር 6 እኩል ቦታ ላይ መክፈል አለብን ማለት ነው። ታያችሁ 1/6 ካለ ታህት የሚነግረን አንድ የሆነ ሙሉ የሆነ ነገር 6 እኩል ቦታ ላይ እንደተከፈለ ይነግረናል ማለት ነው። ስለዚህ 6 ቦታ ከከፈለን በኋላ አንደኛው 1/6 ነው። ያ 1/6 እያንዳንዱ 1/6 ናቸው ማለት ነው። 6 ናቸው ብንቆጥራቸው 1 2 3 የተቀባሉ 3 ያልተቀባሉ ማለት ነው። እያንዳንዱ ባር 1/6 ነው ማለት ነው። ያጠቃት 1/6 of the total value. Each bar determines 1/6 of the total value. ስለዚህ እያንዳንዱ ባር 1/6 ያጠቃለውን 1/6 መጠን ይይዛል ማለት ነው። ስለዚህ 1/3 ማለት ምን ማለት ነው የሚለውን ነገር እንይዛለን ማለት ነው። 1/3 ማለት እነዚህ ሁለቱ ናቸው ማለት ነው። ለምሳሌ 1/6 ሲደመር 1/6 2 ጊዜ 1/6 ማለት ነው። በሁለት 3 ይመጣል። 1/3 ብትደምሯቸው ይሰጣቸዋል። ለምሳሌ ታህታቸው ተመሳሳይን 6 አድርገን ብንወስድ ላላቸውን ስንደምር 1 ሲደመር 2 2/6 የ2/6 ዝቅተኛ ቃል 1/3 ይሆናል ማለት ነው። ስለዚህ 1/3 ማለት እቺ ነች ማለት ሁለቱ ባሮች ናቸው ማለት ሁለቱ የክፍልፋይ ባሮች 1/3 ያክላሉ ማለት ነው። የቀስ ያሳያቸው ሁለቱ ባሮች ተደምር 1/3 1/3 ማለት ይሄ ነው። 1/6 ብቻውን ደግሞ ይሄ እዚህ ጋር የምታዩት ነው ማለት ነው። ብቻውን 1/6
ስለዚህ ይሄኛው ሲደመር ይሄ ማለት ምን ማለት ነው? እዚህ ጋር 2 ባር ሲደመር አንደኛውን ባር ሲጨምር 3 ባር ይሄንን 3ቱን ያክላል እንደማለት ነው። አያችሁ በክፍልፋይ መጠናቸውን በዚህ መልኩ መረዳት እንችላለን። ስለዚህ ይሄ 1/3ኛ ምርት ሁለቱ ናቸው። እነዚህ ሁለቱ ከዚህ ጋር እኩል ስለሆኑ 1/6ኛ ደግሞ ነው አንዷ ባር ነች። ስለዚህ የሁለቱ ድምር ይሄ 2 ሲደመር 3ቱን ይሰጠናል ማለት ነው። ስለዚህ ግማሽ ነው ማለት ነው። half of እንደማለት ነው ማለት ነው። የተሰጠን ባር ግማሹ ነው ማለት ግማሹ ደግሞ ስንት ነው? 1/2 ይሆናል ማለት ነው። ስለዚህ ሁለቱም ብንደምር 1/2 ይሰጠናል። ለምሳሌ LCM 6 ብንወስድ እዚህ ጋር ታህት 6 ሲካፈል ለ3 2 ጊዜ 2 ይመጣል። 2 ሲደመር 1 3/6ኛ 3/6ኛ ደግሞ ማለት ሃይስት ተርም ነው። changing to lowest term 2/6 3/6 is equivalent to 1/2 ግማሽ ይሆናል። ይሄ ግማሽ አይደል? የስድስቱ እጅ 3 እጁን ወሰድን ማለት ግማሽ ነው ማለት። ስለዚህ half ነው ማለት ነው። half ያልኳችሁ ይሄ። ስለዚህ 1/3 plus 1/6 then make it the denominator to be the same ታቱን ተመሳሳይ ለማድረግ ይሄ 6 ነው። LCMማቸው የ3 እና የ6 6 ስለሆነ ይሄም በ2 ብናበዛ 1/6ኛ 2/6ኛ መጣ። 2/6ኛ ሲደመር 1/6 አለቀ። 6 2 ሲደመር 1 3/6ኛ በዝቅተኛ ቃል ምን ጊዜ ማስቀምጡ ተብሏል። ለ3 እናካፍል 1/2 ግማሽ ነው ማለት ነው። አያችሁ ፍራክሽናል ባር ራሱ ነግሮናል ማለት ግማሽ ነው። ይህ 1/3ኛ ሲደመር 1/6ኛ ያጠቃላዩ ግማሽ መሆኑን ቁጥር ባንሰራም በፍራክሽናል ባሩ በዚህ መልኩ ማሳየት ትችላላችሁ ማለት ነው። በሂሳባዊ አሰራርም በዚህ መልኩ ብትሄዱ ግማሽ መሆኑን መረዳት ትችላላችሁ ማለት ነው። ስለዚህ by using fractional bar we can show the sum of two given fractions like this. properties of addition of rational number የመደመር ባህሪያትን ደግሞ በመቀጠል እናያለን። for any rational number a b and c the following properties of addition are always true እውነት ናቸው። ስለዚህ የመደመር የቅይር ባህሪ ወይም commutative properties of addition ብለን እንጠራው ነው። a ሲደመር b እኩል ይሆናል b ሲደመር a ቦታቸውን ማቀያየር ነው። ድምራቸው ጊዜ እውነት ነው ማለት ነው። 1/3ኛ ሲደመር 1/6 ወይም 1/6ኛ ሲደመር 1/3 the sum is always what we can use the same procedure and finally we can get on the right side and on the left side 3/6 half ማለት ነው። ስለዚህ በቀኝም በግራም በኩል ያለው ውጤት እኩል ነው። ስለዚህ commutative properties of addition is always true የምንለው ለዚህ ነው ማለት ነው። the second property of addition is said to be associative property የስርጭት ባህሪ። ስለዚህ የማነው አሶሺዬቲቭ ፕሮፐርቲ የተጣማጅ ባህሪ ብለን የምንጠራው ነው በአማርኛ። ስለዚህ ይሄ a ሲደመር በቅንፍ ውስጥ b ሲደመር c እኩል ይሆናል በቅንፍ ውስጥ a ሲደመር b ሲደመር c የሚለው ይሄ በግራም በቀኝም በኩል ያሉትን ቁጥሮች እኩል ናቸው ብለን መውሰድ እንችላለን። ስለዚህ እዚህ ጋር ለምሳሌ ብታዩ በዚህ መልኩ ድምራቸውን ማሳየት እንችላለን። እንግዲህ ለመደመር ቅድም የተጠቀምናቸው ህጎች ተጠቅመን ነው ፕሮፐርቲውን አሶሺዬቲቭ የተጣማጅ ባህሪን ቼክ የምናደርገው ማለት ነው የምናረጋግጠው። ስለዚህ በዚህ መልኩ ስንደምራቸው በግራም በቀኝም በኩል ያሉት ቁጥሮች 6/6 ወይም 1 እኩል ይሆናል 1 ይሰጠናል። ይሄም 1 ነው ሲደመር ይሄም 1 ነው የሚሰጠን። የተጠቀምነው ምንም አይደለም። ታህታቸውን ተመሳሳይ ያደረግን ለአላቸውን ደመርን ከዛ በቃ በዚህ መልኩ ሰርተን 1 እኩል ይሆናል 1። ስለዚህ በግራም በቀኝም በኩል ያሉት ዋጋዎች እኩል ከሆኑ ይህ የተጣማጅ ባህሪ ሁልጊዜ እውነት ነው። በመደመር ላይ የተጣማጅ ባህሪ ሁልጊዜ እውነት ነው ወይም ይሰራል ብለን እንወስዳለን ማለት ነው። A third property is property of zero የዜሮ ባህሪ ብለን የምንጠራው ነው። ይሄ ደግሞ ማንኛውም ቁጥር ከዜሮ ጋር ማንኛውም ራሽናል ነምበር ማለት ነው ከዜሮ ጋር ብንደምረው ድምሩ ራሱ ቁጥሩ ነው እንደማለት ነው። a plus 0 is equal to a or a 0 plus a እንደማለት ነው። ስለዚህ
ማንኛውም ቁጥር ከዜሮ ጋር ቢደመር ድምሩ ራሱ ቁጥሩ ነው ማለት ነው። ምሳሌ ሉክ 1/2 + 0 ኦር ኮሚታቲቭ ፕሮፐርቲ 0 + 1/2። ስለዚህ ይሄኛው 0/2 is 0 ነው። ታቱን 2 ብናደርግለት ስለዚህ አንድ 2 ወስደን 0/2 is equivalent to 0 ይታያችኋል። 0 ማለት 0/2 ነው። አቻ ክፍልፋይ ትሆናለች ማለት ነው። እዚህ ጋር ታቱ 2 0/2 በ0 ቦታ 0/2 ከተትን። ስለዚህ ታህታቸው ተመሳሳይ ነው። ላላቸው 1 ሲደመር 0 አደረግን፣ 0 ሲደመር 1 አደረግን። ስለዚህ ሁለቱም 1/2 በግራ በቀኝ በኩል ያለው 1/2 ነው። ስለዚህ ማንኛውም ቁጥር ከዜሮ ጋር ሲደመር ድምሩ ራሱ ቁጥሩ ነው የሚለው የፕሮፐርቲ ኦፍ ዜሮ ወይም የዜሮ ባህሪ ብለን የምንጠራው ነው በመደመር ላይ። ይሄም ሁሉ ጊዜ እውነት ነው ማለት ነው። therefore 1/2 + 0 and 0 + 1/2 is always true። ስለዚህ ቁጥሩ ራሱ 1/2 ይሰጠናል ማለት ነው። the fourth property of addition is said to be properties of opposites። ተቃራኒ ቁጥሮች ማለት ነው። ኦፖዚት ማለት a plus negative a which is equivalent to 0 ምን ማለት ነው? a plus negative a ማለት a እና ተቃራኒ ቁጥሩ ማለት ነው። የa ተቃራኒ ቁጥር ኔጌቲቭ ቁጥር ነው። the sum of two opposite number is always 0። negative a plus a እና negative a አንደኛው ሌላኛው ተቃራኒ ቁጥር ነው። for example negative a is the opposite of a is the opposite of negative a. So the sum of two opposites is always 0. Based on properties of opposites, the sum of two opposite number is always 0. ስለዚህ የሁለት ተቃራኒ ቁጥሮች ድምር ሁልጊዜ 0 እንደሆነ የፕሮፐርቲስ ኦፍ ኦፖዚትስ ይነግረናል ማለት ነው። እዚህ ጋር 3/6 plus negative 3/6. So the opposite of 3/6 is negative 3/6. So the opposite of negative 3/6 is 3/6. So this is the commutative property, and we can use the rule of adding fraction having similar denominator, and finally the sum is 0. The sum of two opposite always 0. Therefore, the sum of these two opposites, this is the commutative properties of addition. So the sum is always 0. This is always true. Revision ምንድነው? በዛሬ ፕሬዘንቴሽን በዚህኛው ፕሬዘንቴሽን ላይ ያወቅነው for example for any rational number a b c and d a plus b is equal to c. This means the sum this variable have name a and b are addend ድማሪ ናቸው። a እና b ድማሪ ብለን addend ብለን ጠርተናል። c ደግሞ sum እንደሚባል አይተናል ማለት ነው። then adding rational number with the same denominator ታህታቸው ደግሞ ተመሳሳይ ከሆነ ክፍልፋዮች እንዴት እንደምራቸዋለን የሚለውን ደግሞ በዚህ መልኩ አይተናል። ምን ጊዜም b must be different from 0 ተብሎ መገለጽ አለበት። ይሄ ከሌለ ይሄ አጻጻፍ እውነት አይደለም። ምን ጊዜም ምርጫ ላይ ተጠንቀቁ። ሚኒስትሪ ላይ b is different from 0 እቺ ሪስትሪክሽን እንላታለን። እቺ ሪስትሪክሽን ወይ መግለጫ ከሌለች ይሄ አጻጻፍ ጊዜ እውነት አይደለም። ስለዚህ show of the following is true or show of the following is false ብሎ እንደዚህ ያሉ አጻጻፎችን ቢያስቀምጥ በቀላሉ መለየት ይጠበቅባቸዋል ማለት ነው። ስለዚህ ይሄ አጻጻፍ እውነት የሚሆነው b 0 አይደለችም የሚል አብሮት ሲጻፍ ብቻ ነው። በዚህ መልኩ ታህታቸው ተመሳሳይ የሆኑ ቁጥሮችን ድምራቸውን ማሳየት እንችላለን። The third one is adding rational number with different denominator። ታህታቸው የተለያየ ሲሆን እንዴት እንደምራለን የሚለውንም አይተን ነበረ። ይሄ a over b plus c over d, then the two fraction have different denominators። ስለዚህ ክሪስ ክሮስ በማድረግ በዚህ መልኩ ድምራቸውን የሁለቱም ክፍልፋይ ታህታቸው የተለያየ የሆኑትን ድምር ማሳየት እንደምንችል አይተናል። here b and d must be different from 0። እዚህ ጋር d መጨመር አለባት።
B and D must be different from 0 ዲም 0 መሆን የለባትም የሚለው እዚህ ጋር አብሮ መጻፍ አለበት። እዚህ ጋር ስለተረሳ ነው። ስለዚህ ይህ አጻጻፍ ሁሉ ጊዜ እውነት ነው ማለት ነው። The third one is the fourth one is properties of addition of rational number. A, B and C are rational number ቢሆን ክሎዠሪቲ አለን። ክሎዘር ፕሮፐርቲ ብለን የምናየው ምንድነው? A እና B ተደምረው C እንደሚሰጡ አይተናል። ግን if A is an element of rational number and B is an element of rational number then the sum C must be a rational number. ስለዚህ ድምሩ ከራሽናል ነምበር ውጪ እስካልሆነ ድረስ አዲሽን ክሎዠር ፕሮፐርቲ ያሟላል ማለት ነው። ኮሚታቲቭ ፕሮፐርቲስ ኦፍ አዲሽንን አይተናል። በዚህ መልኩ አሶሺዬቲቭ ፕሮፐርቲ አይተናል። ተጣማጅ ባህሪን አይተናል። ፕሮፐርቲ ኦፍ ዜሮን አይተናል። አንድ ቁጥር ከዜሮ ጋር ተደምሮ ድምሩ ራሱ ቁጥሩ እንደሚሆን አይተናል። ፕሮፐርቲስ ኦፍ ኦፖዚት ደግሞ አይተናል። ሁለት ተቃራኒ ቁጥሮች ተደምረው ውጤታቸው ዜሮ እንደሚሆን አይተናል ማለት ነው። ይሄ ሁሉ ጊዜ እውነት ነው ማለት ነው። ስለዚህ የዛሬውን ትምህርት ከገባን በደንብ ካስተዋለን የሚከተሉትን ጥያቄዎች መስራት እንችላለን ማለት ነው። ሊስት ዘ ኔም ኦፍ ኤክስ ዋይ ኤንድ ዜድ ኤክስ ፕላስ ዋይ ኢዝ ኢኳል ቱ ዜድ ምንድን ነው የሚባሉት የሚለውን መጻፍ ትችላላችሁ። ፋይንድ ዘ ሰም ኦፍ ዘ ፎሎዊንግ እነዚህን ቁጥሮች ድምራቸውን ማሳየት ትችላላችሁ። ታህታቸው ተመሳሳይ አለ፣ ታህታቸው የተለያየ ድብልቅ ቁጥር አለ፣ ወደ ህገወጥ ክፍልፋይ ቀይራችሁ ስሩ ምናምን የሚለውን አይተናል ማለት ነው። በዛም የነዛን አሰራሮች ተጠቅማችሁ እነዚህን ጥያቄዎች ቤት ውስጥ መለማመድ ትችላላችሁ ማለት ነው። ኢቫሉዌት ዘ ፎሎዊንግ ይሄን ደግሞ የኤክስ ዋጋ ተሰጥቶናል 1/2 ነች። እዚህ ጋር አስገብተን ምንድነው የሚሰጠን ቁጥር የሚለውን ማየት ትችላላችሁ። then list all the properties of addition with the expression የራሳቸውን አገላለጽ ባህሪያቸው የመደመር ባህሪ ውስጥ ያየናቸውን ከነ ኤክስፕሬሽናቸው ከነ አገላለጻቸው ሊስት አድርጓቸው ይላል ማለት ነው። ስለዚህ የዛሬውን ፕሬዘንቴሽን በዚህ እናጠናቀቃለን። ስላዳመጣችሁኝ በጣም አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግን አትርሱ። ሀሳብ ካላችሁ just you can write on the comment section. Thank you for today lesson. Thank you. Remembering myself. Take me right